ሰላም ተማሪዎች እንደምን ቆያችሁ? ከረጅም ረፍት በኋላ ተመልሻለሁ ማለት ነው። እናንተም ረፍት አሪፍ እንደነበረ ተስፋ አደርጋለሁ። ዛሬ የ10ኛ ክፍል ሂስትሪ ቻፕተር 1 ጀምረን የምናይ ይሆናል። አብራችሁን ቆዩ። ዩኒት 1 ዲቨሎፕመንት ኦፍ ካፒታሊዝም ኤንድ ናሽናሊዝም ከ1815 እስከ 1914 ከሚለው ጀምረን እናያለን ማለት ነው። Capitalism has been the dominant economic system in the Western world since the collapse of feudalism. እንግዲህ ካፒታሊዝም የምንለው የኢኮኖሚክ ስትራቴጂ ዶሚናንት ወይም በጣም በሰፊው የምንጠቀሙት ዌስተርን ወርልዶች የምንላቸው ዌስተርን ዩሮፕን ጨምሮ አሜሪካ እና አውስትራሊያ ናቸው ማለት ነው። ስለዚህ እነዛ ዌስተርን ወርልድ የምንላቸው የሚጠቀሙት ዶሚናንት የሆነ የኢኮኖሚ ስትራቴጂ ነው ማለት ነው። ከፊውዳሊዝም የምንለው ኮላፕስ ካደረገ በኋላ ማለት ነው። in the capitalist system most means of production are privately owned. ካፒታሊዝም ላይ አብዛኞቹ means of production የምንላቸው ላንድ ሊሆን ይችላል፣ ሌበር ሊሆን ይችላል፣ መሬት ሊሆን ይችላል፣ ካፒታል ሊሆን ይችላል፣ ራሱ ማሽነሪዎች ሊሆን ይችላሉ። ፕራይቬትሊ በሰው ነው ኦንድ የተደረጉት ማለት ነው። The growth of capitalism was influenced significantly by the industrial revolution. ለካፒታሊዝም ማደግ በጣም አስተዋጽኦ ያበረከተው ደግሞ ኢንዱስትሪያል ሪቮሉሽን ነው ማለት ነው። The industrial revolution first started in England in the 18th century. በ18ኛው ክፍለ ዘመን በእንግሊዝ ተነስቷል ማለት ነው። The great industrial revolution was mainly responsible for the tremendous economic transformation in the Western Europe and the United States of America in the 19th century. ስለዚህ የዚህ መነሳት ደግሞ በጣም ትሬመንደስ የሆነ ከፍተኛ የሆነ የኢኮኖሚ መነቃቃት በዌስተርን በምዕራባዊ ዓለም በምዕራባዊ ዩሮፕ እና በአሜሪካ ለኢኮኖሚ መነቃቃት አግዟቸዋል ማለት ነው። አፍተር ኢንግላንድ ቤልጅየም ፍራንስ ኤንድ ጀርመን ስቴትስ ዌር ዩሮፒያን ካንትሪስ that became industrialized. ስለዚህ እንግሊዝን ተከትለው ቤልጅየም ፍራንስ እና ጀርመን የኢንዱስትሪያላይዝድ ሆነዋል ማለት ነው። ወይም ኢንዱስትሪ መር ኢኮኖሚክ ሲስተም ተከትለዋል ማለት ነው። following the industrial revolution new sources of energy and power particularly coal and steam replaced wind and water powers. ስለዚህ ኢንዱስትሪያል ሪቮሉሽን መምጣት የጠቀመው ምንድነው? ኢነርጂ እና ፓወርን የሚያገኙት በዊንድ እና በዋተር ሲጠቀሙ የነበሩትን ሰዎች በኮል እና በስቲም በእንፋሎት እና በክሰል መጠቀም ጀምረዋል ማለት ነው። ኃይል የሚያገኙት ከዛ በኋላ እሱን በመጠቀም ነው። The factory system was created to replace the domestic system in which individual workers used hand tools or simple machinery to fabricate goods in their own homes or workshops attached to their homes. ስለዚህ ከቤታቸው ሆነው ሲያመርቱ የነበሩ ሰዎች the factory system ወይም ፋብሪካ በመክፈት ሰዎችን በማሰባሰብ እና ትራንስፖርት እና የተለያዩ ወጪዎችን በመቀነስ አንድ ቦታ ላይ ተሰብስበው መስራታቸው የሚያመጣው ከኢንዱስትሪያል ሪቮሉሽን ነው ማለት ነው። ኢንዱስትሪያላይዜሽን promoted the development of new socio-economic classes especially the proletariat and bourgeoisie. ስለዚህ ኢንዱስትሪያላይዜሽን በህዝቡ መካከል ደግሞ ሶሺዮ ኢኮኖሚክ ክላስን መከፋፈል ፈጥሯል ማለት ነው። ሶሺዮ ማህበራዊ እና ኢኮኖሚያዊ የሆኑ ክላሶችን ወይም መደቦችን መከፋፈል ፈጥሯል። ፕሮሌታሪያት የምንለው ሰራተኛው ሲሆን ቡርጁዋዚ የምንለው ደግሞ እነሱን የሚመሩ ሰዎች ቡርጁዋዚ እንላቸዋለን። ፕሮሌታሪያት ደግሞ ሰራተኛው ክፍል ነው ማለት ነው። During the early modern period, Europeans built a transatlantic economy in which the slave trade and the slavery played a key role. ስለዚህ በሞደርን ፔሪድ በቀደምት ጊዜ ኢሮፒያኖች ትራንስአትላንቲክ ማለት አትላንቲክ ኦሽንን የሚያቋርጥ ትራንስ ማለት ማቋረጥ ማለት ስለሆነ ኢኮኖሚ ቢውልድ አድርገዋል። የባሪያ ንግድን እና ባርነትን በጣም ኪ ሮል ተጫውተዋል ማለት ነው። ሞደርን ኢንዱስትሪያል ካፒታሊስት አሮዝ ፍሮም 18th century ትራንስአትላንቲክ ኮመርስ። ስለዚህ አትላንቲክን ያቋረጠ ንግድ ነው የተነሳው ማለት ነው። ኢንዱስትሪያል ካፒታሊዝም አሮዝ ማለት መነሳት ስለሆነ ኢሮፒያንስ ሜድ a large amount of money through their network of colonies and sugar ኮተን ኤንድ ቶባኮ ፕላንቴሽንስ። ስለዚህ አውሮፓውያኖቹ ትልቅ የሚባል ገንዘብ የሰሩት ለኮሎኒያቸው ወይም ደግሞ ለሚገዟቸው አካባቢዎች ስኳር፣ ጥጥና የሲጋራ ፕላንቴሽኖችን ፕሮቫይድ በማድረግ ነው ማለት ነው። ትራንስአትላንቲክ ኮመርስን በመጠቀም ዲስ ሪችስ ሳምታይምስ ሪፈርስ ቱ አስ ካፒታል። እነዚህ ሀብታም ሰዎች ወይም ኢንዱስትሪ ፕላንት የሚያደርጉ የሚያሻሽጡ ነጋዴዎች ካፒታል እንላቸዋለን ማለት ነው። were used to fund European industrialization እንዲስፋፋ ያደረጉትም እነሱ ናቸው። ገንዘብ ያላቸው እነሱ ስለሆኑ ኢንዱስትሪ እና ፋብሪካ የሚከፍቱም እነሱ ናቸው ማለት ነው። as a result the transatlantic slave trade and plantation riches were important factors in the development of capitalism in Europe. ስለዚህ እነዚህ ሀብታሞች ሪቾች የስሌቭ ትሬድም ሆነ የፕላንቴሽኖቹ ሪቾች ለካፒታሊዝም በዩሮፕ መስፋፋት በጣም ትልቅ አስተዋጽኦ ያላቸው ሰዎች ናቸው ማለት ነው።
For example, the slave trade delivered tremendous riches to British port towns such as Liverpool. ስለዚህ እነዚህ ሪቾች ለምሳሌ በእንግሊዝ ውስጥ ሊቨርፑል ለሚባሉ የፖርትላንዶች ትልቅ አስተዋጽኦ ነበራቸው ማለት ነው። ቴክስታይል ሚልስ subsequently played a key part in the rise of the city of Manchester. ስለዚህ የጥጥና የጨርቅ ስራዎች ደግሞ ለማንቸስተር ለሚባል እንግሊዝ ከተማ ትልቅ የሆነ የማደግ ኪ ፓርት ተጫውተዋል ማለት ነው። The means of production in the capitalist system are owned by the small group of wealthy individuals known as capitalist or bourgeoisie. ቀደም እንደነገርኳችሁ የካፒታሊስት ሲስተሞቹን ባለቤቶች ወይም የሚቆጣጠሩት የተወሰኑ ናቸው። small number of group ናቸው። እነዚህ ካፒታሊስት ወይም bourgeoisie እንላቸዋለን ማለት ነው። The proletariat receive wages from their labor. ፕሮሌታሪያት ገንዘብ የሚሰሩት ከምንድን ነው? በሰሩት አቅም ዌጅ ወይም ደሞዝ የቀን ውሎ ደሞዝ በመከፈል ነው ማለት ነው። The creation of products and services in a capitalist economy is based on the demand and supply or free commerce and competition in a market economy. በካፒታሊስት ኢኮኖሚ እንግዲህ የዲማንድ የፍላጎትና ሰፕላይ ያቅርቦት የሁለቱ መመጣጠን ነው የፕሮዳክቶችና ሰርቪሶችን ፕሮቫይድ የማድረግ አቅም የሚወስነው ማለት ነው። ከዛ ፍሪ ኮመርስ ነው በነፃ ያለምንም እንትን ስለሆነ ፕሮቫይድ የሚያደርጉት እነዛ ባለሀብቶች እና ኮምፒቲሽኑ ነው ምን ያህል አምራች እና ምን ያህል ገዢ አለ በሚለው ነው ማለት ነው። The government imposes few restrictions and interferes less. ከሌሎች የማርኬት ስትራክቸሮች አንጻር ስናየው ገቨርንመንት መንግስት የተወሰኑ ሪስትሪክሽኖች ወይም እገዳዎችን ነው የሚጥለው እና ኢንተርፊር የሚያደርገው ደግሞ ለስ ነው። ብዙ ኢንተርፊር አያደርግም ወይም መሀላቸው አይገባም ማለት ነው። The capitalist economy differs from the socialist economy central planning structure which is also known as command economy. ስለዚህ በአንዱ ሳይድ ካፒታሊስት ኢኮኖሚ የምንለው አለ፣ በሌላኛው ሳይድ ደግሞ ኮማንድ ኢኮኖሚ የምንለው አለ ማለት ነው። የሁለቱ ልዩነት ምንድነው? የሴንትራል ፕላኒንግ ነው የሁለቱ ልዩነት ማለት ነው። ለምሳሌ ኮማንድ ኢኮኖሚ ላይ ገቨርንመንት ነው ሴንትራል ፕላኒንግ የሚያወጣው ወይም ኢኮኖሚውን የሚቆጣጠረው ይሄን ያህል ምርት እናመርታለን ይሄን ያህል ገቢ እናስገባለን የሚለው መንግስት ሲሆን፣ ካፒታሊስት ኢኮኖሚ ላይ ግን ከላይ የጠቀስኳቸው ካፒታሊስት እና ቡርዥዋዚዎችና የሚገዙት ሰዎች ወይም ደግሞ ዲማንዱ ነው የሚወስነው ማርኬቱን ማለት ነው። It's also an economy in which the government controls the volume of production and the distribution and prices. ስለዚህ መንግስት ቮሊዩም ኦፍ ፕሮዳክሽን ማለት ምን ያህል ፕሮቫይድ እናደርጋለን እናቀርባለን እንዴት ዲስትሪቢዩት እናደርጋለን እና ዲስትሪቢዩት የምናደርግበት ገንዘብ መጠንስ ስንት ነው የሚለውን አጠቃላይ ገቨርንመንት ነው ኮንትሮል የሚያደርገው ኢን ኮማንድ ኢኮኖሚክ ሲስተም ማለት ነው። ስለዚህ የካፒታሊዝም አንዳንድ ፊውቸሮች ወይም ደግሞ ባህሪያቶች አሉ። የመጀመሪያው ፕራይቬት ፕሮፐርቲ ነው። ፕራይቬትሊ ኦን ማድረግ ትችላላችሁ የፈለጋችሁትን ነገር ገንዘብ እስካላችሁ ድረስ መሬትም ሀብት ማፍራት ትችላላችሁ። ሁለተኛው ኮምፒቲሽን ነው። ማምረት ስለምትችሉ ከጎናችሁ ያለው ሰው እናንተ የምታመርቱት ትርፍ እንዳገኘ አይቶ እሱም ማምረት ይችላል። ያ ኮምፒቲሽን ወይም ደግሞ ውድድር ፉክክር ይፈጥራል ማለት ነው። ማርኬት ፕራይሱ ስለዚህ ባላችሁ ፉክክር ነው የሚወሰነው። በሰፕላዩ እና በዲማንዱ መካከል ያለው መሀል ላይ ገብቶ ነው ፕራይሱ የሚወሰነው ማለት ነው። ፕሮፊት ሞቲቭ ደግሞ ካፒታሊስት ላይ ሁሉም ለትርፍ ነው የሚቋቋመው። ማንኛውም አይነት ኦርጋናይዜሽን የሚቋቋመው ፕሮፊት ነው። ስለዚህ ሞቲቭ ማለት መነሳሳት። ስለዚህ ትርፍን ተነሳሽነት ያደረገ ፕሮዳክሽን የሚኖረው ኖ ኦር ለስ ገቨርንመንት ኢንተርፌረንስ። ቅድም እንደነገርኳችሁ ገቨርንመንቱ ብዙ ኢንተርፌር አያደርግም ማለት ነው። ኢን ካንትሪስ ላይክ ጀርመኒ ኤንድ ኢታሊ ኢንዱስትሪያላይዜሽን ዋዝ ሊንክድ ቱ ዘ ማስ ሚሊታራይዜሽን ኤንድ ናሽናሊዝም ዊች አልቲሜትሊ ሌድ ቱ ወርልድ ዋር ዘ ፈርስት ወርልድ ዋር ማለት ነው። ስለዚህ በጀርመኒ እና ኢታሊ ኢንዱስትሪያላይዜሽኑን ለምድር የተጠቀሙበት ዋራቸውን ወይም ጦርነታቸውን ፈንድ ለማድረግ ነው። ሚሊታራይዜሽን ማለት ጦራቸውን ለመደገፍና ለመደጎም ነው የተጠቀሙበት which led to ለመጀመሪያው ዓለም ጦርነት ማለት ነው። then these countries felt that they had to build up colonial empires in order to compete with the long time colonial powers such as Great Britain and France. ለረጅም ጊዜ ኮሎኒያል ፓወር ከነበሩት ብሪቴን እና ፍራንስ ጋር እኩል ለመሆንና ለመፎካከር ኮሎኒያል ኢምፓየር እነሱም ግዛት መፍጠር እንዳለባቸው ተሰማቸው ማለት ነው። features of nationalism and formation of national status. Several great movements that occurred before 19th century helped the growth of nationalist sentiment. These include the Renaissance, the Protestant Revolution, and the expansion of commerce. ስለዚህ የንግድ መጧጧፍ ሪናይሰንስ እና ፕሮቴስታንት ሪቮሉሽን ናሽናሊስት የሆነ ሴንቲመንት አመለካከት እንዲፈጠር አድርገዋል በ19ኛው ሴንቸሪ ማለት ነው። ከ19ኛው ሴንቸሪ በፊት የነበሩት ማለት ነው። The Renaissance with its developments of national language and its literature helped to bring about a national self-consciousness. ሬናይሰንስ የምንለው
ዲቨሎፕመንት ኦፍ ናሽናል ላንጉዌጅ የየራሳቸው ቋንቋ በመፍጠርና ሊትሬቸር ጽሁፎችን በማዘጋጀት ናሽናል ሰልፍ ኮንሽስ ስለ ሀገር ፍቅር እንዲሰማቸው በጊዜው አድርጓል። ፕሮቴስታንት ሪቮሉሽን ብሮክ አውት ሪሊጂየስ ዩኒቲ ኦፍ ዩሮፕ ኤንድ ኢን ዘ ሱፕሪማሲ ኦፍ ዘ ፖፕ። ፕሮቴስታንት ሪቮሉሽን መጥቶ ደግሞ ዩሮፕ ለረጅም ጊዜ የካቶሊክ ስቴት ስለነበረች የፖፑን ሱፕሪማሲ ወይም ደግሞ ታላቅነት እንዳረገው ወይም እንዲያበቃ አድርጎታል። ኤንድ ትሬድ ኤንድ ኮሎኒስ ብሮት ኢን ዌልዝ ኤንድ ሄልፕድ ቱ ቢልድ ኤ ስትሮንግ ስቴት። ትሬድ እና ንግድና ኮሎኒዎች ደግሞ ትልቅ ጠንካራ የሆነ ስቴትን ቢልድ ለማድረግ ገንዘብ ማምጣት ጀመሩ፣ ሀብት ማምጣት ጀመሩ። ስለዚህ እነዚህ ሶስት ምክንያቶች ናሽናል ስቴቶች ክሬት እንዲደረጉ ስትሮንግ የሆኑ ናሽናል ስቴቶች እንዲፈጠሩ ምክንያቶች ናቸው ማለት ነው። the first few years after the Napoleonic era were called a time of reaction when those in power wanted to return to old orders። ስለዚህ የመጀመሪያዎቹ ከናፖሊዮኒክ ኤራ በኋላ የመጀመሪያዎቹ ዓመታት ምን ይባላሉ? የሪያክሽን ታይም ይባላሉ ማለት ነው። ምክንያቱም ከዛ በፊት ወደ ነበረው ኦርደር ለመመለስ ፍላጎት ነበራቸው ማለት ነው። ዲስ ወር ኮንዘርቫቲቭስ ሁ ኦፖዝድ ቼንጅ። ስለዚህ ኮንዘርቫቲቭስ ማለት መቀየር የማይፈልጉት ወይም ለውጥን የሚቃወሙት ናቸው። ኮንዘርቫቲቭ በአንድ ሳይድ ማለት ነው። ብሪቴን፣ ራሽያ፣ ፕሩሺያ ኤንድ ኦስትሪያ ድሩ the Treaty of Vienna in 1815 with the objective of reverse all the changes that were brought about in Europe during the reign of Napoleon wars and restore the monarchs። ስለዚህ ከላይ ቅድም ያየናቸው ሶስት ምክንያቶች አሉ ስትሮንግ ስቴቶች ቢልድ እንዲሆኑ። ስለዚህ ከነሱ በተቃራኒ ደግሞ እነዚህ አራት ሀገራት ተሰብስበው ትሪቲ ኦፍ ቪየናን ይፈራረማሉ ማለት ነው። ምክንያቱም ደግሞ ምንድነው በናፖሊዮን ጦርነት ከነበረው ጊዜ በፊት የነበረው አገዛዝ ይሻለናልና ወደዛ ሪቨርስ ባክ ማድረግ አለብን፣ ያ ኦርደር ነው የሚሻለን የሚል ዓላማ ይዘው ነው የወጡት ማለት ነው። on the other hand there was revolutionists who spread the ideas of nationalism and opposed ኮንዘርቫቲቪዝም። ስለዚህ ሁለተኞቹ ደግሞ ሪቮሉሽናሊስት ናቸው ማለት ነው። በአንዱ ሳይድ ኮንዘርቫቲስት አሉ፣ ወደ ድሮ መመለስ አለብን የሚሉ ከናፖሊዮኒክ ዋር በፊት የነበረው ኦርደር። ሁለተኞቹ ደግሞ ሪቮሉሽናሪ ናቸው፣ መቀየር አለብን ናሽናሊዝምን ይዘው ወደፊት መሄድ አለብን ብለው የሚያስቡ ናቸው ማለት ነው። እሺ የመጀመሪያው ዩኒፊኬሽን ኦፍ ኢታሊ ነው። Italy was left completely fragmented by the settlements reached at the Congress of Vienna in 1815። ስለዚህ ጣሊያን በ1815 በነበሩ የኮንግረስ ኦፍ ቪየና ስምምነት መሰረት ተከፋፍላ እንድትቀር ሆነዋል ማለት ነው። ኢታሊ in 1850 faced three obstacles to unity። ሶስት ኦብስታክሎች ወይም ደግሞ ችግሮች ነበሯት ለዩኒቲ ወይም ደግሞ አብሮ ለመሆን ማለት ነው። the first was the Austrian occupation of Lombardy and Venice in the north and northeast of the Italian peninsula። የመጀመሪያው ችግሯ ምንድነው? ኦስትሪያ ይዛባት ነበር ሎምባርዲ እና ቬኒስ፣ ሁለቱ በሰሜንና በሰሜን ምስራቅ ያሉ የጣሊያን አካባቢዎች ኦስትሪያ ይዛባት ነበር፣ ኮንትሮል አድርጋባት ነበር። ሁለተኛው the second was the papal states the principality under the sovereignty of the pope ማለት ነው። ሁለተኛው ደግሞ ፓፓል ስቴት የሚባሉት ፖፕ ወይም ጳጳሱ የሚመራቸው ስቴቶች ናቸው፣ ለብቻቸው የተገነጠሉ ማለት ነው። ኦፍን ፎሪን ፓወርስ as for instance France in 1849 intervened to protect papal independence። ስለዚህ ፎሪን ፓወሮችም እየገቡ የጣሊያን ክፍል ስላልነበሩ እነዛ ፓፓል ስቴቶች የራሳቸውን ተከፍለው ከጣሊያን ጋር አብረው እንዳይሆኑ ፎሪን ፓወሮችም ሲታገሉ ነበር ማለት ነው። ስለዚህ ያ ሁለተኛው ችግር ነው። ሶስተኛው the third obstacle was formed by the existence of several independent states። የተከፋፈሉ ስቴቶች ነበሩ አንድ ለመሆን የሚፈልጉ ማለት ነው። on the French border was the kingdom of Sardinia also called the Piedmont Sardinia። በፍሬንች ሳይድ ሳርዲኒያ ነበረች። who had slowly expanded in the Middle Ages was the most advanced state in Italy። ስለዚህ ኤክስፓንድ አድርጋለች በጣም እናም አድቫንስድ ስቴት ነች፣ ወደፊት የቀደመች ስቴት ነበረች ከጣሊያን ስቴቶች አንጻር። the kingdom of Sardinia consisted of the region called the Piedmont in the northwestern Italy and the island of Sardinia. the kingdom of the two Sicilies occupied the southern half of the peninsula and the island of Sicily። ሁለቱ የሲሲሊ ስቴቶች ደግሞ በሳውዘርን በደቡብ ሃፍ የሆነውን የጣሊያን ስቴት የያዙ ናቸው ማለት ነው። ኢንክሉዲንግ the island of ሲሲሊ የምትባልን አይላንድም ይዘዋል ማለት ነው። other small states were the Duchies of Tuscany, ፓርማ ኤንድ ሞዴና። እነዚህም የተለያዩ ራሳቸውን የቻሉ ስቴቶች ናቸው። እንደምታያቸው የተከፋፈሉ ናቸው። አንድ ጣሊያን ለመሆን ችግር ናቸው ማለት ነው።
in each of these states the monarch exercised absolute powers of government ስለዚህ በእያንዳንዱ በተከፋፈሉት እነዚህ ስቴቶች ሞናርኩ absolute power of government ራሱን የቻለ ኢንዲፔንደንት የሆነ ስልጣን ነበረው ማለት ነውና እሱንም ኤክሰርሳይዝ ያደርጋል ይጠቀማል ማለት ነው። leaders in the process of the unification movement of Italy ስለዚህ የመጀመሪያው ጊዩሴፔ ማዚኒ ነው። ያ ዲቪዥን ኦፍ ዩናይትድ ኢታሊ አንድ የሆነች ጣሊያን ያለም ነበር። ማዚኒ viewed nation states to be necessary and opposed monarchy ተቃራኒ ናቸው ያንን ዓላማ እንዳናሳካ ያደርጉናል ብሎ ያስብ ነበር ኔሽን ስቴቶች ማለት ነው። he was a member of the Carbonari a secret society of Italian unification formed to abolish foreign rules in Italy ስለዚህ ህቡ ቡድን አለ በሴክሬት ወይም በሚስጥር የተቋቋመ ስለዚህ ከሱ አባል ነበር ማለት ነው። in 1831 Mazzini found a movement called Young Italy which attracted tens of thousands of Italians ስለዚህ ሌላ ሞመንት እንቅስቃሴ ያገኛል Young Italy ወጣት ጣሊያን የሚል ማለት ነው። ስለዚህ በሱም ይሳባል he wanted a liberal democratic republic to govern a united Italy የምትመራውን ከዛ በኋላ የምትመራውን ጣሊያን ሊበራል የሆነ ዲሞክራቲክ የሆነ ሪፐብሊክ ነው የፈለገው ማለት ነው። ማዚኒ played a leading role in the 1848 revolution በዛም ትብብር አድርጓል። for a short period he was a leader of Roman Republic proclaimed in the Papal States በፓፓል ስቴቶችም በመሪነት አገልግሏል። but the French forced overthrew the republic established በማይዘኒ ነገር ግን ፍሬንች ታባረዋለች ማለት ነው። ኦቨርቲው ታደርጓለች ከነበረው ስልጣን ካውንት ካሚሎ ዲ ካቮር ይሄ ሁለተኛው ሰው ነው። በ1852 የነበረ ካቮር became the prime minister of independent kingdom of Sardinia የሳርዲኒያ መሪ ይሆናል በ1852 he was an aristocrat and well educated የተማረ ነበር። he took part in 1848 revolutions he strengthened Piedmont by promoting industry encouraging railroad building improving agriculture fostering education and enlarging the army ስለዚህ የነበረውን ሲመራት የነበረውን ፒድመንት እንዴት ነው ጠንካራ እንድትሆን ያደረጋት ኢንዱስትሪውን በማቋቋም ሬልሮድ ወይም የባቡር ሀዲድ በመገንባት አግሪካልቸሩም ግብርናውን በማሰልጠን ኤዱኬሽን እናም ያላትን የጦር አርሚ በማሰልጠን ነው ማለት ነው በማሳደግ ኢንላርጅ በማድረግ ካቮር ዲስላይክ አብሶሉቲዝም and favor the British type of parliamentary government አንድ የሆነ መሪ ዲስላይክ ያደርጋል ወይም አይወድም ነበር እንደ ብሪቲሽ ታይፕ የሆነ ፓርላመንት ሰዎችን ያካተተ የገቨርንመንት አገዛዝ ይፈልግ ነበር። he wanted Italy to be both industrialized and united አንድ እንድትሆንና የሰለጠነች እንድትሆንም ይፈልግ ነበር ጣሊያን። he tried to reduce the influence of the Roman Catholic Church in politics ቤተክርስቲያኑም የሮማን ካቶሊክ ቸርች ፖለቲካ ላይ እንዳይገባ ይፈልግ ነበር ወይም የነበረው ኢንቮልቭመንት እንዲቀንስ ይፈልግ ነበር። Since Austria was the greatest obstacle to Italian unity, Cavour searched for allies against Austria. Austria ለጣሊያን አንድነት ጠላት ናት ብሎ በማመኑ ምክንያት ከሷ ጋር የሚጣሉ ሀገራቶችን ፈልጎ መደገፍ ፈለገ ማለት ነው። In 1858 Cavour and Napoleon III made a secret agreement. ከናፖሊዮን ሶስተኛው ናፖሊዮን ጋር ሴክሬት የሆነ ሚስጥራዊ የሆነ ስምምነት ላይ ደረሱ። ናፖሊዮን agreed to send troops to drive Austrians out of Lombardy and Venetia if Austria declared war on ሳርዲና ስለዚህ ኦስትሪያ ሳርዲና ላይ ጦርነት የምታውጅ ከሆነ ናፖሊዮን ያሉትን ጦሮች ልኮ የኦስትሪያ ውስጥ ሎምባርዲ ውስጥ ያሉ ኦስትሪያኖችን እንዲያስወጣ ተስማሙ ማለት ነው ሁለቱ። For this favor Cavour promised to give the reins of Nice and Savoy to France ስለዚህ በዚህ ስምምነት መሰረት ናይስ እና ሳቮይ የሚባሉ ሁለት ሪጅኖችን ለፈረንሳይ ለናፖሊዮን III እንዲሰጥ ለዚህ ለሰራለት ፌቨር ወይም ውለታ ማለት ነው ሁለቱን ስቴቶች ሰጣሉ ይሏል ማለት ነው። ካቮር ማኑቨርድ ኦስትራሊያ into declaring war on Piedmont ስለዚህ በስምምነታቸው ምክንያት ኦስትሪያ ጦርነት እንድታውጅ ያደርጋታል ማለት ነው። the combined Sardinia French forces defeated the Austrians ስለዚህ ሁለቱ ሳርዲኒያ እና ፍሬንች ኦስትሪያን ያሸንፏታል። ሳርዲኒያ got Lombardy and Venetia from this war. France was to keep Nice and Savoy በስምምነታቸው መሰረት ናይስ and Savoy ፍራንስ ትወስዳለች ሎምባርዲ እና ቬኔታን ደግሞ ጣሊያን ወሰደች ማለት ነው ወይም ሳርዲኒያን ወሰደች ማለት ነው። በዚህ ኬስ ፓርማ ሞዴና ቱስካኒ drove out of their pro-Austrian rulers and by plebiscites they voted to be annexed by Sardinia ስለዚህ እነዚህ ሶስት ስቴቶች የጣሊያን ስቴቶች ከዛ በፊት ከጦርነቱ በፊት ኦስትሪያ ሩለሮች ነበር ሲመሯቸው ነበር። ስለዚህ ከተሸነፉ በኋላ ኦስትሪያኖች በሳርዲኒያ አኔክስድ እንዲደረጉ ወይም እንዲካተቱ ይወስናሉ ቮት ያደርጋሉ ይመርጣሉ ማለት ነው።
ሌላኛው ጊሴፔ ጋሪባልዲ ነው። ኢን ሳውዘርን ኢጣሊ ኢጣሊያን ናሽናሊስት ወር ሌድ ባይ ጊሴፔ ጋሪባልዲ። በደቡብ የጣሊያን ክፍል የጣሊያናዊ አቀንቃኞች ሲመሩ የነበሩት በጊሴፔ ጋሪባልዲ ነው። ሂ ሌድ ዘ ሬድ ሸርትስ፣ ሬድ ሸርት የሚባሉትን ቡድኖች ይመራ ነበር። አን አርሚ ዳት ወር ብራይት ሬድ ሸርትስ ኢንቱ ባትል፣ ወደ ጦርነቶች ደማቅ የሆነ ቀይ ቲሸርቶችን ስለሚለብሱ ነው ሬድ ሸርት የተባሉ። they captured the island of Sicily and then crossed into the Italian mainland። ስለዚህ ሲሲሊን ይዘው ወደ ዋና የኢጣሊያን ክፍል ያመራሉ። they conquered southern areas and agreed to unite with Piedmont and Sardinia in the north። ስለዚህ ከዚህ በፊት ካወራናቸው ፒድመንት እና ሳርዲኒያ ጋር ለመቀላቀል ይወስናሉ፣ ከደቡብ ሳይድ መጥተው ማለት ነው። he agreed to hand over power to Victor Emmanuel II of Sardinia። ለሳርዲኒያም በሳርዲኒያም ስር እንደሚቀላቀል ቃል ይገባል ማለት ነው ጊሴፔ ጋሪባልዲ። In 1861 the kingdom of Italy was established and the king Victor Emmanuel II became its king። በ1861 ይቀላቀላል ወይም ጣሊያን አንድ ትሆናለች ማለት ነው። the new kingdom include every part of the Italy except Veneta and Papal states። ከቬኔታ እና ከፓፓል ስቴትስ ውጭ ያሉ ሁሉም ስቴቶች በአንድ ጣሊያን ስር ይሆናሉ ማለት ነው። the unification of Italy was completed when these two regions became part of Italy። እነዚህ ሁለት ስቴቶች የጣሊያን ክፍል እንደሆኑ ዩኒፊኬሽኑ ያልቃል ማለት ነው። In 1866 following the defeat of Austria in the 7 weeks war፣ ሰባት ሳምንታቶች ጦርነት የሰባት ሳምንታቱ ጦርነት በሚባለው ኦስትሪያ ሉዝ ታደርጋለች ወይም ትሸነፋለች። ዋርስ ቢትዊን ኦስትሪያ ኤንድ ፕሩሺያ፣ በሁለቱ መካከል ማለት ነው። ኢጣሊያ ጋት ቬኔታን ታገኛለች በመጨረሻም። when the Franco-Prussian war broke out in 1870 all of the French armies withdrew from Italy። ሁሉም የፈረንሳይ ጦሮች ከጣሊያን ይወጣሉ። then the Italians entered Rome and this finalized the unification of Italy። ስለዚህ ጣሊያኖች ሮምን ይገባሉ ማለት ነው ፍሬንች ሲወጡ። ስለዚህ ይሄ ፋይናላይዝ ያደርገዋል ይጨርሰዋል የዩኒፊኬሽን የጣሊያን አንድ መሆን ማለት ነው። in the same year Rome was proclaimed the capital of the kingdom of Italy። የጣሊያን ኪንግደም ካፒታል ወይም ደግሞ ዋና መዲና ሮም ትባላለች ማለት ነው። the Pope however continued to govern a section of Rome known as Vatican City። ያም ቢሆን ፖፑ ወይም ደግሞ ጳጳሱ የሴክሽን ኦፍ ሮም የሮም ውስጥ የምትገኝ ትንሽ ግዛትን ወይም ቫቲካን ሲቲ የምትባል መምራት ይቀጥላል ማለት ነው።